I'm not.
ይሰማልን አሜን ለዋቂዎቹ መዘምራንም አምላካችን በበረከት በቸርነቱ ይጎብኝልን በአገልግሎት ያጽናልን አሜን ሳራቱንም ባይምሮ በውቀቱ ያሳድግልን አንድ ጊዜ ሞቅ ያለ ጭብጨባና ለልታ አሜን ያክብርልን ክቡር መላከ ፀሐይ ቆሞስ አባ ሰላማ የደብረ ጽዮን የሮም ደብረ ጽዮን ቅድስት ማርያም ወኡራኤል ቤተክርስቲያን አስተዳዳሪ ክቡር መጋቤ ብሉይ ቆሞስ አባ ወለተ ሃይማኖት የቤና ቅድስት ማርያም ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ክቡራን አይንተ እግዚአብሔር ተባላችሁ ካህናት አባቶች ወንድሞች ዲያቆናት እንዲሁም ከሌሊት ጀምረው ከአባቶች ካህናት ጋራ ከሌሊቱ አንድ ሰዓት እስካሁን ድረስ እግዚአብሔርን እንደ ቅዱስ ያሬድ እንደ ሰማያውያኑ ሱራፌል ካህናተ ሰማይ እግዚአብሔርን ቅዱስ ቅዱስ ሲሉ ሲያመሰግኑ የነበሩ ማህሌቱን ሲመሩ የነበሩ መምህር ሆይ መርጌታ አብርሃም መርጌታ ዳንኤል እንዲሁም ሌሎችም አብረው ያሉ መረ ደባትርና ዲያቆናት በእውነቱ እግዚአብሔር አምላክ ያግልግሎ ዘመናቸውን ያርዝምልን አሜን አምላካችን ጸጋውን ያብዛልን አሜን አረልል በሉ እንዲህ ያለ ሞገስ እንዲህ ያለ ክብር ቅድም ተነግሯል የትም አይገኝም ደከመን ሰለችን ሳይሉ ከሌሊቱ ጀምረው እግዚአብሔርን የሚያመሰግኑት እግዚአብሔር በረከት ለሁላችን እንዲሰጥ ነው ትዳራችሁን እንዲባርክ ልጆቻችሁን ባይምሮ በውቀት በጾም እንዲያሳድግ ስራችሁን እንዲያቃናላችሁ በህይወታችሁ ሁሉ ሰላምና ደስታ እረፍትን መረጋጋትን እንዲሰጠን ነው በእግዚአብሔር ቤት የሚኖሩ አገልግሎት እግዚአብሔር ሲመሰገን እግዚአብሔር ለህዝቡ ሁሉ በረከትን ይሰጣል ለሀገሩ ሁሉ በረከትን ይሰጣል ለኛ ብቻ ሳይሆን ላለንበትም ሀገር ህዝቦች ጭምር ነው ማለት ነውና ይሄን ላደረገ ለእግዚአብሔር ክብር ምስጋና ይግባው አሜን አባቶች ከሩቅ አገር የራሳቸውን አድባራት ተው የራሳቸውን ልጆች ተው ዛሬ እንደምታውቁት የሱባኤ ሰዓት ነው የጾም ሰዓት ነው አባቶቻቸውን የሚፈልጉ ልጆችም በየአገሮቻቸው አሉ ነገር ግን ጥሪስና አድርግላቸው ያንን ተተው ልጆቻቸውን አስፈቅደው ነግረው እኛ ጋር መተው እዚህ ስለሞተልን ራሱን አሳልፎ ስለሰጠልን በሞቱ ድል አድርጎ ሞታችንን ለደመሰሰልን አምላክ በጋራ በህብረት ባንድነት እንድናመሰግን ከኛ መሃል ስለተገኙ ለአባቶቻችን አምላካችን ረጅም ዘመናት ሙሉ ጤንነትን ያደርልን አሜን ወንድሞቼ ታችሁ ከሌሊት ጀምራችሁ ልጆቻችሁን ይዛችሁ ገንዘብ ከፍላችሁ ጉልበታችሁን አድክማችሁ ጊዜያችሁን መስዋዕት አድርጋችሁ አስባችሁ ብርድ ነው ሳትሉ እዚህ ቤቱ ተገኝታችሁ በረከት ለመቀበል ለቻላችሁ ለወንዶችም ለሴቶችም እግዚአብሔር ጸጋውን ያብዛላችሁ አሜን እናንተ ማን እግዚአብሔር ይባርካችሁ ፕሮግራማችንን አጠናቀናል እንግዲህ ብዙዎቻችሁ ደጅ ላይ ነበራችሁ ቤቱ ጠባብ ስለሆነ እግዚአብሔር ሰፊ ቦታ እስከሚሰጠን ድረስ በመካከላችሁ ጥላ ይዞራል ቤተክርስቲያን የቆመችው በእናንተ ነውና በመካከላችሁ ጥላ ስለሚዞር የቻላችሁትን ለመዳን ላይ መመጣችሁትን ጥላ